የመጀመሪያዎቹ የሚዲያ ባህሪ አታክ ዶግ ይባላል ወይም ተናካሾቹ ውሾች ይባላል። ተናካሾቹ ውሾች ምንም ነገር ብታደርጉ አቃቂራ ያጡ። አሁን ካልጠፋ ከረባት ይሄን ከረባት አድርጎ መጣ ይሏቸዋል ነገሩን ትተው ማለት ነው። ከማህበራዊ ሚዲያ ጋር በተያያዘ የማህበራዊ ሚዲያ የሐሰት ዜናዎች፣ የጥላቻ መልእክቶች፣ የሐሰት አካውንቶች ይሄ ዓለም አቀፍ ስጋት ነው። ሁሉም ሀገር ያለ ችግር ነው። እኛ ሀገር ያለው ክፉ ችግር ምንድነው? እነዚህ ሰዎች ተቀላቢዎች ነው ምንላቸው? የተደራጁ ተቀላቢዎች አሉ። አሁን አንዳንዶቹ እስከ 100 ይደርሳሉ ይባላል። ይደራጁና ደሞዝ ይከፈላቸዋል። እያንዳንዱ ሰው 10 አካውንት አለው፣ 10 ፎቶ አለው። አንድ ቦታ ሴት፣ አንድ ቦታ ወንድ፣ አንዱ ጋር ኦሮሞ፣ አንዱ ጋር አማራ፣ አንዱ ጋር ትግራይ ሆኖ ፎቶ የሚያወጣው። ዋና ስራቸው ለምን እጪ ውሃ ወደለች እያሉ የማያቀውን ሰው ማዘናጋት ነው። ይረባረባሉ በኮሜንት በመናምን እየገቡ በአንድ ጊዜ ኤሪያውን በዛ ኔጌቲቭ ኢነርጂ ይሞላሉ። ይሄ የሚፈታበት መንገድ ሁለት ሶስት ነው። አንደኛው መፍቻ መንገድ ትክክለኛ መረጃ ቶሎ ቶሎ መስጠት ነው። የውሸት መረጃ እንደ ሰው እንዳያደናግር ትክክለኛ መረጃ መስጠት። ለምሳሌ ኬንያ ውስጥ ዋናው ሚዲያ ዋንኞቹ ሚዲያዎች 87% ህዝቡ የሚያምነውና የሚቀበለው እነሱ ነው። 87% ታማኝ ናቸው። ሶሻል ሚዲያ በአሜሪካ እውነት ይዘግባል ተብሎ የሚታሰበው ማክሲማም 5% ብቻ ነው። ኢትዮጵያ ውስጥ ግን እንደምታውቁት ዋናዎቹ ሚዲያ ከመስማት ይልቅ እነዚህን የውሸት አጀንዳ ኢሹ ሴት የሚያርጉ ሰዎች ይደመጣሉ። ይሄ በአለም ደረጃ ሄት ስፒች እና እንደዚህ አይነት አካውንቶች ህግ የማውጣት ስራ እየተሰራ ነው። እኛም ያወጣን በህግ ይጠየቃል። እንደዚህ አይነት ነገር የለም። ሚዲያ ነጻነት ማለት ማንነቱ ታውቆ አቶ ኤኬሌ ይባላል ሐሳቤና አቋሜ ይሄ ነው ብሎ ነው ሐሳብ ማራመድ እንጂ ወንድ የሆነው ሴት ሆኖ ሴት የሆነው ወንድ ሆኖ ማንነቱን ቀይሮ ደብቆ ሰውና ሰው ለማጣላት፣ ለመሳደብ፣ ለማዋረድ የሚሰራ ከሆነ ጥፋት ነው። ይሄ አይፈቀድም። ይሄን ችግር እያመጣ ያለው ግን ምንድነው? በአሜሪካን ሀገር ወይም በሰለጠኑ ሀገሮች ሶሻል ሚዲያ ዋና ስራው የማህበራዊ ጉዳይ ማየት ነው። እንደኛ የፖለቲካል ኢሹ አያዩም። ሰዎች ውሏቸው ምናምናቸውን አንዳንድ ኢንፎርሜሽን ይቀያየራሉ። በእኛ ጉዳይ ግን ዋናው የፖለቲካ ፓርቲዎች መናኸሪያና መገኛ የውይይት መድረክ ፌስቡክ ነው። ተገናኝተው ጽሁፎች፣ ጥናቶች ሳይሆኑ የሚወያዩት አብዛኛው የፖለቲካ ጨዋታ የምንጫወተው ፌስቡክ ላይ ነው። ይሾም አይሾም ይውጣ ይውረድ ሁሉ ሳይቀር ማለት ነው። ይሄ ክፉ ሀሳብ ያላቸው ሰዎች ቅድም እንዳነሳሁት ሰላማችን ሊያናጉ ይችላሉ፣ አንድነታችን ሊበትኑ ይችላሉ። ጥንቃቄ ያስፈልጋል ሁላችንም ማለት ነው። ይሄን ነገር የምንቀንስበት መንገድ የፌስቡክ ሰዎች ምን ይላሉ? የኢትዮጵያ ፌስቡክ ኖር አልኖረ እምብዛም ጥቅም የለውም ይላሉ። ምክንያቱም ማርኬት አይሰሩበትም። ሌላው ዓለም በጣም ብዙ የማስተዋወቅ ስራ ስለሚሰራ ማርኬት ይሰራበታል። እኛ ሀገር ፌስቡክ ሰራተኛ ለመቅጠር የት ስራ እንዳለ ለመናገር ለኢንፎርሜሽን እንኳን ብንጠቀምበት ትንሽ ልማቱን ያግዝ ነበር። እንደዛ እንጠቀምበት። እንደዛ ስለማንጠቀም አቴንሽን የለውም በባለቤቶቹም ጭምር ማለት ነው። የሆነ ሆኖ የተነጋገርን ያለ ነው። ቴክኖሎጂም እያፈላለግን ያለ ነው። ለከፍ ዓላማ የሚያውሉ ሰዎች ማስተማር መቅጣት ያስፈልጋል። አጠቃላይ ግን ሶሻል ሚዲያን ለሰላም፣ ለልማት፣ ለመግባባት፣ ለመማማር ብንጠቀምበት ብዙ ችግር የሚያመጣ አይደለም። ዩቱብ እና ፌስቡክ ወይም ሌሎች የሶሻል ሚዲያ አውዶች ይለያያሉ። ዩቱብ በዜና መልክ በኦዲዮም ይሁን ቪዲዮ ታግዞ በየቀኑ የሚዘግብ ሰው ካለ ራሱ ዩቱብ ይከፍለዋል። በወር 5000 እስከ 10000 ዶላር ያገኛሉ። እንደዚህ የሚሰሩ ሰዎች ዩቱብ ላይ ዜና የሚያወጡ ሰዎች። አሁን ሰው ማድረግ ያለበት ምንድን ነው? ዩቱብ ላይ እኔ አለምነህ ዋሴ ነኝ ካለ ስሙን ስለምናቅ ሙያውን ስለምናቅ ስራውን ስለምናቅ ብንሰማው የሚጠቅመንን ወስደን የማይጠቅመንን ለመተቸት ችግር የለው። መጥፎ የሚሆነው ስሙ አብይ ነው ሲያበቃ ገመቹ እባላለሁ እያለ ድምፁን ቀይሮ በቪዲዮ ሳይሆን በኦዲዮ እኛን እያባላ እኛ በማየታችን ደግሞ ገንዘብ ይበላ ሰው ሲሆን ነው። እነዚህን ዲስክሬዲት የምናደርገው የማይታወቅ ሰው ራሱ ስሙን አድራሻውን አምጥቶ ካልሆነ አለመመልከት ነው። አለመመልከት ይገለዋል። ያን ነገር አለማየት ብዙ ሰው እያየ ሲሄድ ነው ብዙ ብር የሚቀበሉት።
ነገር ግን እንዳልምነዋሲ አይነት ሙያ ያላቸው ሰዎች በዩቲዩብ ላይ ዜናን ተደራሽ ቢያደርጉ ጠቃሚ ነው ጉዳት የለውም። እንደዛ አይነት በሙያ በእውቀት ማንታቸውን ገልጠው የሚሰሩ ከሆነ እነሱ ጋር ማድመጥም ማገዝም መደገፍም ጠቃሚ ነው የሚሆነው ጥቅም ስለሚያገኙበትም ጭምር። ሌላው ግን እንዳያዛባን የማይትና ማስተካከል ስራ በዋነኛነት የህዝብ ቀጥሎ የመንግስት ከሁሉ ላይ ደግሞ በዚህ እኩይ ተግባር ያሉ ሰዎች ያ ሁሉ ፈጠራ ያ ሁሉ ውሸት ያ ሁሉ ስድብ መልካም ነገር ይጠቀሙበት ያጭንቅላት ኢትዮጵያን እየተደረሰ ነበር። አሁን ሰው ለመሳደብ ሰውና ሰው ለማጣላት ያ ሁሉ ጊዜ ከማባከን ያን ኢኖቬቲቭ ጭንቅላት ወደ መልካም ነገር ቀይሮ ህዝቡንም ያረጋጋ ስራ ቢሰሩበት መልካም ነው ብዬ አስባለሁ። እነሱም ቢመለሱ ቢታረሙ ጥሩ ነው። ህዝቡ ነው ግን ዋናው ይሄን ነገር ጊር ማድረግ ማስተካከል የሚችለውና ሚዲያን የምንወቅስበት ነገር ከምንፈልገው ፍላጎት እንዳይጋጭ እየደገፈን ያያገዘን ያስተማር ዲሞክራሲን የሚያሳልጥ ማድረግ አለብን እንጂ ኦቨርናይት ፐርፌክት ሚዲያ መጠበቅ የለብንም።